ህይወታችሁን ሙሉ ህልማችሁን ሳትኖሩ እየፈራችሁ መኖር ይሻላችኋል ወይስ ይህን ሰብራችሁ መውጣትና ህልማችሁን መኖር? እንኳን ወደ 90 ቀን ጉዞ ፕሮግራም በሰላም መጣችሁ። በዛሬው የመጀመሪያ ቀን ጉዞ ውስጣዊ አቅምን ለመክፈትና ታላቅነትን ለማሳካት የምንችልበትን የለውጥ መንገድ የምንጀምርበት ቀን ነው። ዛሬ በራስ የማመንን ኃይል እንቃኛለን። ይህ ኃይል የእያንዳንዱ ጀግና ጉዞ የሚጀመርበት ዋነኛ መነሻ መሰረት ነው። ጉዟችንን በአንድ ታሪክ እንጀምር። በአንድ ወቅት በለመለመ አረንጓዴ መስክ ውስጥ ቤላ የምትባል ትንሽ ጥንቸል ትኖር ነበር። ቤላ ለስላሳና ነጭ ጸጉር እንዲሁም ብሩህ ብልጭ ድርግም የሚሉ አይኖች አሏት። ትንሽ ጭምትና ውጫዊውን ዓለም የማወቅ ጉጉት ያላት ፍጥረት ነበረች። እሷ ግን ብዙ ጊዜ ስለምትፈራ ይህንን ለማድረግ ስለራሷ እርግጠኛ አልነበረችም። ቤላ የሆነ ህልም ነበራት። ከሜዳው ባሻገር ካለው ረጅሙ ተራራ ጫፍ ላይ ለመድረስ ትፈልጋለች። ከዚያ ተራራ ጫፍ ላይ ሆና የሚያምረውን የፀሐይ መውጫ ማየት እንደምትችል ታምናለች። ነገር ግን ተራራው ቁልቁለትና ዳገት የበዛበት ስለነበረና እሷ ደግሞ ትንሽና አቅም ስለሌላት ትፈራ ነበር። በአንድ ፀሐያማ ቀን ቤላ ተራራውን ለመውጣት ለመሞከር ወሰነች። በረጅሙ ትንፋሽ ወስዳ ጉዞዋን ጀመረች። መንገዱ አስቸጋሪና ወጣ ገባ የበዛበት ስለነበር ብዙ ጊዜ ወደቀች። ነገር ግን እንዲያም ሆና መሄዷን ቀጠለች። አሁንም በድንገት ተንሸራታ ወደቀች። በዚህ ጊዜ ተስፋ ቆረጠች። አይኖቿ በእንባ ተሞሉ። ህልሟንና ይህን ለማሳካት ያላትን ችሎታ መጠራጠር ጀመረች። በዚህ ጊዜ የሆነ ድምፅ ሰማች። ከተራራው ስር ባለው ጥንታዊ ዛፍ ውስጥ ይኖር የነበረው ጥበበኛው ጉጉት ኦስካር ነበር። የቤላን መውደቅ አይቶ ሊያጽናናት መጣ። ኦስካር ቤላን አጽናንቶ ሁሉም ሰው እንደሚወድቅ፣ ዋናው ነገር ግን ተነስተን እንደገና መሞከራችን እንደሆነ ነገራት። ጥበቡን አካፍሎ ቤላ በራሷ እንድታምንና ጉዞዋን እንድትቀጥል አበረታት። ቤላ ምርጫ አልነበራትም። ኦስካርን አዳመጠችው። ንግግሩ በአዲስ ቆራጥነት ሞላት። እንደገና ለመሞከር ወሰነች። በዚህ ጊዜ ግን ቀስ እያለችና ትንፋሽ እየወሰደች ትንሽ ትንሽ እርምጃ በዝግታና በጥንቃቄ ተራመደች፣ መንቀሳቀስ ጀመረች። ቤላ ኦስካርን ከታች እያየች እንደገና ወደ ተራራ መውጣት ጀመረች። ተደናቅፋ ተንሸራተተች፣ ግን በእያንዳንዱ ጊዜ ተነስታ ቀጠለች። አሁን መውደቅን እንደ በፊቱ ብዙም አልፈራችውም። ተራራው ዳገታማነቱ ትንሽ የቀነሰ ይመስላል። አሁን ቤላ የበለጠ የጠንካራነት ስሜት እየተሰማት መጣ። በእያንዳንዱ እርምጃ በራስ የመተማመን ስሜቷ እያደገ መጣ። የተራራው ጫፍ እየቀረበ ነው። ቤላ ወደ ህልሟ እየቀረበች ነው። በመጨረሻም ቤላ ወደ ተራራው ጫፍ ላይ ደረሰች። እየተናፈሰች እግሮቿ ቢታመሙም ልቧ ግን በደስታ ተሞላ። የተራራው ጫፍ ላይ ደርሳለች። ፀሐይ መውጣት ስትጀምር ቤላ በግርምት ተመለከተቻት። ሰማዩ ሮዝ፣ ብርቱካናማና ወርቃማ ደመናዎች ተሞልቷል። ያየችው ነገር በጣም የሚያምርና ልብን በደስታ የሚሞላ ነበር። ቤላ የስኬታማነት ስሜት ተሰማት። ህልሟን ያሳካችው ትልቅ ወይም ጠንካራ ስለነበረች ሳይሆን በራሷ ስላመነች ነበር። በዚያ ቅጽበት ቤላ ያሰበችውን ማንኛውንም ነገር ማድረግ እንደምትችል ተገነዘበች። ከዚያን ቀን ጀምሮ ቤላ ጭምት የሆነች ትንሽ ጥንቸል ሆና አልቀረችም። ደፋርና በራስ መተማመን ያላት ሆነች። ትልቅ ህልም ለማየትና ህልሞን ለማሳካት ጠንክሮ ለመስራት አልፈራችም። የቤላ ታሪክ በየሜዳው ተሰራጭቷል። ሌሎች እንስሳት ወደ እሷ ተመለከቱና በድፍረቷ ተነሳሱ። ቤላ በራስ የመተማመንና የቆራጥነት ምልክት ሆነች። ከዚህ ጊዜ በኋላ ቤላ ብዙውን ጊዜ የተራራውን ጫፍ ትጎበኝ ጀመር። በእያንዳንዱ ጊዜ ጉዞዋ የተማረችውን ትምህርት በደንብ አድርጋ ታስታውሳለች። እናም ሁልጊዜ የፀሐይ መውጣትን ባየች ቁጥር ተመሳሳይ ደስታና ኩራት ይሰማት ነበር። የቤላ ህይወት በፍርሃት መመራት ቀረ። በችሎቷ በመተማመን ፈተናዎችን አሸንፋለች። በዙሪያ ያሉትን ሁሉ በማነሳሳት ህይወቷን በድፍረትና በራስ በመተማመን ኖራለች። ቤላ አስፈላጊው ነገር ምን ያህል ትልቅ ወይም ጠንካራ እንደሆነ ሳይሆን በራስህ ምን ያህል እንደምታምን መሆኑን ተረታለች። በራስ በማመን እና በቆራጥነት ማንኛውንም ነገር ማሳካት እንደሚቻል ተምራለች። ቤላ ትልቅን ማለምና ጠንክሮ መስራትን ቀጠለች። በሷ ድፍረትና ቆራጥነት ሌሎችን ማነሳሳቷንም ቀጠለች። ሁልጊዜ የኦስካርን ጥበባዊ ቃላት ታስታውሳለች። የቤላ ታሪክ የሁላችንም ማስታወሻ ነው።
براساچن اندنامن دفار اندنوننا تسفان دان قرط ياساس بنال لنگرو هلماچنن ما ساكات يمنشلو كامنن بچاند هون بزو مزعف بزو تاريكو چنا گرالو يبلاج امتنا اينا فات انشل كمهون وده براس متنامننا دفار وزو قلال بايوانم هيداتو گنيم ياسكوچنا بر بلا متن ويمتن كاري عند سو خلمون لما ساكات يالون چلو تان دم مايكلز عرقاق دالج بطعم اسفل لاجونا گر براساتشن لا يالن امنتنا منم يهوم من بلا مكتل قرطان يوساني موسان مهونون اسايتان اللج يبلا تاريك يمي استمرن مفرات منم مايدرلم نگر جن فرهات هلماتشن الكما سادت اندياك جدن مفكري لبنم يمي لونو فتناوتشن تقبلن كوركتاتشن ممارن دار لبنو يبلا تاريك براس يمامنن هايل يمي اسايينو بدفرتنا بقراتنات مانن يونم مساناكل بمالف هلماتشن ماساكات اندمن نچل አሳይቶናል እናም ሁሉም የሚጀምረው ራሳችንን በማመን ነው ስለዚህም ፍርሃት ውስጥ ሆናችሁበት ወይም እርግጠኛ ባልሆናችሁበት በማንኛውም ጊዜ የቤላን ታሪክ አስተውሱ በራሷ ያመነችውንና ህልማን ያሳካችውን ትንሽ ጥንቸል አስተውሱ አንተም ያሰብከውን ማንኛውንም ነገር ማድረግ እንደምትችል አስተውስ አንቺም እንዲሁ የቤላ ታሪክ ዝም ብሎ የሚነገር ታሪክ ብቻ አይደለም ትምህርት ተነሳሽነትና ቁራጥነት ነው براس يمتمامن انا يموسن حايل مسكرنا انام انيا براس هاتشن كامن هلماتشن ماساكات اندمنشل ماسا سبيانو اكنياتوم لك اندبيلا انيا مودة تراراوش افلاي درسن بتعام قونجو يهونو يز احاي موجع مايتن شلالن منم يهال تلك اميهون تنش تراراو يتون يهال قدلا ما بيهونم انام منم يهال جيزي بتودكم بتنسو هول جيزي اندقنا تنستاتشو مكتل اندمتشو ماسا يانو የሚያስፈልጋችሁ በራሳችሁ ማመን ብቻ ነው እንደበላ ጉዟችን በድፍረትና በመተማመን እንቀበል በራሳችንና በህልማችን እንመን እናም በጣም ቆንጆ የጻሃይ መውጫ በተራራዋናት ላይ እንደሚጠብቀን መቼም አንዘንጋ ልክ እንደ ትንሽዋ ጥንቸል ሁላችንም በራሳችን ጉዞ ላይ የራሳችንን ተራራ እየወጣንና የራሳችንን ውብ የጻሃይ መውጫ ላይ የምንደርስ መሆን ይኖርብናል የበላ ታሪክ ያነሳሳል ስፋንዳን ቆጥ እንድንቀጥልና በራሳችን እንድናን ያሳስበን ትልቅ ህልምና አለን ጠንክረን እንድንሰራና ሁልጊዜም ወደ ጻሃይ መውጫ እንድንደርስ ያነሳሳል የበላ ታሪክ በራስ የመተማመን የድፍረትና የቆራጥነት ታሪክ ነው አምሮአችንን ያቀድኑ ማንኛውንም ነገር ማሳካት እንደምንችል የሚያስተምርልን ታሪክ ነው ራሳችን እንድናምንና ተስፋንዳን ቆጥ የሚያነሳሳ ታሪክ ነው ናም ራሳችን የማመንን ኃይል ሁልጊዜ የሚያስተውሰን ታሪክ ነው እንግዲያውስ የበላን ታሪክ በልባችን እንሽከም ከድፍረቷና ቆራጥነቷን ማር እናም ሁልጊዜ እናስተውስ በራስ መተማመንና በትጋት እኛም የራሳችን ተራራ ጫፍ ላይ ደርሰን የራሳችን ውብ የጻሃይ መውጫዎች ማየት እንደምንችል እርግጠኞች እንሁን ታዲያ በራሳችን ለማመን ምን እናድርግ በራሳችን ማመንን ለማሳደግ እነዚህን ሰባት መንገዶች እንጠቀም በራስ ማመን ከፍተኛ ኃይል እንዳለው አይተናል እያንዳንዱ በራስ የመተማመን ጉዞ የሚጀምረው በራስ በማመን ነው በራስ መተማመን ከሌለ ደግሞ ለራስ የሚሰጥ ከፍተኛ ግምት ፈጽሞ አይኖርም ስለሆነም የሚከተሉትን ሰባት መንገዶች በመጠቀም በራስ የማመንን ኃይል ከፍ ማድረግ እንችላለን አንደኛ ከራሳችን ጋር የምናደርገው ንግግር ማሻሻል ሁልጊዜ ከራሳችን ጋር የምናወራቸው ወሬዎች አዎንታዊ መሆን ይኖርባቸዋል በየቀኑ ሐሳቦቻችን ገንቢና በአዎንታዊነት ላይ የተመሰረቱ መሆን አለባቸው ይህንን ማድረግ ከተማርና በየቀኑ ይህንን ልማድ ካዳበርን አዎንታዊ የሆነ በራስ የማመን ኃይል ይኖረናል ሁለተኛ በአዎንታዊ ሰዎች መከበብ አሉታዊ ሰዎች ስለ ራሳችን ወይም ስለ ህይወታችን የምናስበው ማንኛውም ነገር እንዲቆጣጠሩን ብናለም ፍቀድ ምክንያቱም አሉታዊ ሰዎች ለእያንዳንዱ መፍትሄ ችግር አለበት ብለው ይነግሩናል እንደዛም ያሳምኑናል ይከለክሉናል በዚህም በመናስባቸው መፍትሄዎች ሁሉ ተስፋን እንቆርጥ ያደርጉናል ሶስተኛ የየቀኑ ውሏችንን መጻፍ በየቀኑ የምናሳካቸው ነገሮች ወይም ደግሞ ያጋጠሙን ተግዳሮቶች መጻፍ በየቀኑ ምን ያህል ያደግን ወይም ደግሞ ነገሮችን ያሻሻልን እንደመጣን የሚያሳየን መንገድ ነው ስለሆነም በየቀኑ የሚገጥሙን ማንኛውም ነገሮች መጻፋችን ለችግሮች መፍትሄ እንድንሰጥና ለእያንዳንዱ ነገር የራሳችን የሆነ ሐሳብና መፍትሄ እንድናስቀምጥ መነሻ ይሆናል አራተኛ ፍጽምናን ማስወገድ
فزومنات ودافيت اندن هيدنا يه من فلقاتشون بروجكتوش اندانا تناك يدرقنا كافي على درجة منور على مجالنا بعد عام تنكار راي هنا هيوتن اندان الور ياسناك لنا يلكونس فزومي من بالنقر اندالين لنا ايان دان دوكان بمكرا على يتمسرتان دهونا انمن بيقانو كمنسرات شوستاتوش انمارنا يتشالة نادرك أمستنيا ستاتوشن نوكاتوشن بعام تايم من الكابل عند النقر لما ساكت سنوانس وين دغمو هلماتشن سنوانس كل جزيم مستوسي من ورق النقر ستات ويم ودكاتن دالال نزيهن ستاتوشن نوكاتوش باشاشان نكوتر يتشالة يتامرنا لمدي يدبرن اندامن مدى نعمل ينوربنا سدستنيا ليلوش دقم هون ليلوش يبلت أدقب هون نكوتر سووش لنيام دقم هوناتشو أدل كافلة سلهولم تنش ما برتاتنا دق سران مسرات ويم دق مملكام سران مسرات لهو نسو يميتك نقارن مادرك لنيام ملسو يميتك مننا سميتاتشنن بتشالة منقل اندن سرايب ميم برتاتان ساباتنيا براس متمامن مقنبات عندسو براس يمتمامن اقمون كغنبا سكيتا ما يموهن الدلو جمع عندسو براس يمتمامن هايرون كف كاررق واقاوم بزولك كفلان يهم لراسو يميسات اون قمت كفن ديلي عدرقوال بزيهم بزو سووج سكيتا ما اندهونا عدرقو سلمي قدروت سكيتا ما يمهون الدلو كفلان سلهونام هل جزي يهن مادرق جلالو لألم يما بركتو ليو نقر أهلين ينبر راسن مامن يهولم جغنا قزو يما أزان دنگاي مهونون ناستوس مسان أكلو چم دنالف هل ما چم دنالساق كان ليلو چم اندي عدرقو عندنا النساسة براساتشين شروطها لك يعلم يمين نوت قناة مخونون أنما سلام